አክሱም ዩኒቨርሲቲ ሰላማዊ የመማር ማስተማር ሂደት እንዲኖር የተሳካ የትምህርት ዘመን እንዲሆን ከዩኒቨርሲቲው ጋር በጋራ እንደሚሰሩ የአክሱም ከተማ ነዋሪዎች ተናገሩ ዩኒቨርሲቲው በሰላማዊ የመማር ማስተማር ሂደት ና በአዲስ ገቢ ተማሪዎች አቀባበል ዝግጅት ዙሪያ ውይይት ከሀገር ሽማግሌዎች ከሃይማኖት አባቶች ከወጣቶች እና ከሴቶች የተውጣጡ የማህበረሰብ ክፍሎች ጋር ያካሂዳል በውይይቱ የተገኙት የዩኒቨርሲቲው ፕሬዚዳንት ዶክተር ፀሀይ አስመላሽ አክሱም ዩኒቨርሲቲ አምና ከፈጠረው አንድ ክስተት ውጪ ሰላማዊ የመማር ማስተማር ታሪክ እንዳለው ገልጸዋል። የአካባቢው ማህበረሰብ ወደ ዩኒቨርሲቲው የሚገቡ ተማሪዎችን እንደ ልጆቹ በመንከባከብ ሁሌም የሚያሳየውን መልካምነት አድንቀው በዚህ ዓመትም ለአዲስ ገቢ ተማሪዎች ደማቅ አቀባበል ለማድረግ በጋራ ይሰራል ብለዋል ተሳታፊዎቹ በበኩላቸው በዩኒቨርሲቲው እና በከተማው አስተማማኝ ሰላም እንዲኖር እንደሚሰሩ በመግለጽ ዩኒቨርሲቲው ለአስፈላጊ ነገሮች መነሻ የሚሆኑ ክስተቶችን ቀድሞ መፍታት እንዳለበት ገልጸዋል የዩኒቨርሲቲው ነባር ተማሪዎች በዛሬ ሁለት መደበኛ ትምህርት የጀመሩ ሲሆን አዲስ ገቢ ተማሪዎችም ጥቅምት 8 እና 9 2012 ለመቀበል መርሃ ግብሮ ወጥቷል ሁለተኛው ትውልድ የሚመደበው የአክሱም ዩኒቨርሲቲ 4800 አዲስ ገቢ ተማሪዎችን ጨምሮ በአጠቃላይ 22000 ተማሪዎችን እያስተማረ እንደሚገኝ ሪፖርተራችን ሙልጌታ ተስፋይ ዘግቧል